መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቀኑ በትእዛዝህ ይኖራል ይላል። እግዚአብሔር በፈጠረው ነገር ላይ ሾሟቸዋል። ከፈጠረው ነገር ደግሞ ቀንን ነው። ደስ ይበላችሁ፣ ይህ ቀን የእናንተ ቀን ነው። ወገኖቼ እግዚአብሔር በጊዜ ውስጥ አይኖርም። በእግዚአብሔር ዓለም ውስጥ ጊዜ የለውም፣ ሰዓት የለም፣ ደቂቃ የለም። ምክንያቱም እግዚአብሔር በአሁን ጊዜ የሚኖር አምላክ ነው። ይህ ቀን የእናንተ ቀን ነው። በጌታ በኢየሱስ ስም ተፈጸመ። እነግራቸዋለሁ፣ ይህ ቀን በኪዳን የታሰረ ቀን ነው። ሰላም የእግዚአብሔር ቤተሰቦች፣ ይህ በዚህ ሰዓት ወደ እናንተ የሚቀርብላችሁ ይህ ቀን የእናንተ ነው የተሰኘው ፕሮግራማችን ነው። በዚህ ቀን ላይ እግዚአብሔር ወደ እናንተ በረከትን፣ ምሕረትን፣ ቸርነትን፣ በጎነትን ያዛልና ማለዳችን ደግሞ በድል በክብር እንዲሆን ደግሞ ይህ ፕሮግራም ተዘጋጅቶላችኋልና ደስ ይበላችሁ። ይህ ቀን የእናንተ ቀን ነው። ይህ ቀን ያንተ ቀን ነው። ይህ ቀን ያንቺ ቀን ነው። በዚህ ቀን ውስጥ እግዚአብሔር ያዘጋጀው መልካምነት ብቻ ነው። ደስ ይበላችሁ። ከእግዚአብሔር ቃል አንድ ክፍል ላሳያችሁና እንጸልያለን። እንደዚህ ይላል አንደኛ ተሰሎንቄ ምዕራፍ 5:16 ላይ እንደዚህ ይላል፣ ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ኦ ደስ ይበላችሁ። ተመልከቱ፣ ሁል ጊዜ ደስ ይበላችሁ፣ ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ተመልከቱ ቅዱሳን፣ ይህ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ምን እንድትሉ? ደስ እንድትሰኙ። አያችሁ፣ ሁል ጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። ሁል ጊዜ በጌታ ሁል ጊዜ ደስ ይበላችሁ። ምን ይበላችሁ? ደስ ይበላችሁ። አያችሁ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። አሀ፣ ለካ የእግዚአብሔር ሀሳብ ምን እንድንል ነው? ደስ እንድንሰኝ ነው። የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። የእግዚአብሔር ፈቃድ ምን እንድንል ነው? ደስ እንድንሰኝ ነው። አስቡ፣ ደስ ይበላችሁ አለ፣ ሳታቋርጡ ጸልዩ አለ። ይህ የእግዚአብሔር ሀሳብ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ ማን ነው? ወደ እናንተ ነው። ኦ ለካ በማለዳችን ደስ እንድንለው እግዚአብሔር ይፈልጋል። ያዘነ ሰው ደስ አይለውም። እኔ ለምሳሌ ልጆች አሉ፣ ማለዳቸው ላይ ደስ ብሏቸው ስቀው ተጫውተው ሳያቸው በጣም ደስ ይለኛል። ማለዳቸው ላይ ደግሞ ተነስተው ሲነጫነጩ አዝናለሁ። እኔ የውላችሁ ክፉ ሆኜ፣ ለዚህ ነው እናንተ ክፉ ሆናችሁ ሳላችሁ ለልጆቻችሁ መልካምን ነገር መስጠት ካወቃችኋል። አያችሁ ቅዱሳን፣ አስቡ እስቲ እናንተ ለልጆቻችሁ መልካም ነገር፣ ልጆቻችሁ ሲያዝኑ፣ ልጆች ያሏችሁ ሰዎች ሲያዝኑ ደስ ያሏችሁ። አያችሁ ፈቃዳችሁ ምንድን ነው? እንዲደሰቱ ነው። ልክ እንደዚሁ እግዚአብሔር ምን እንድንል ይፈልጋል? በማለዳችን ደስ እንድንለው፣ ደስ እንድንሰኝ ይፈልጋል። ደስ እንድንሰኝ። ኦ ዛሬ በጌታ በኢየሱስ ስም ደስ እንድንሰኝ የፈቀደ አለ። እርግጠኛ ሁኑ፣ ፈቃዱ ነው ምን እንድንሰኝ? ደስ እንድንሰኝ። ደስ ብሏችሁ ሲያይ ደስ ይላችሁ፣ ደስ ይለዋል። አምላካችን ይወላችሁ፣ በእኛ ውስጥ ሆኖ እናንተ ስታዝኑ እሱ ያዝናል፣ እናንተ ስትደሰቱ እሱ ይደሰታል። በሌላ አማርኛ ምንድን ነው? መደሰታችሁ የእሱ ደስታ ነው። እኔ በራሴ ልጆች ምሳሌ ስለሰጠኋችሁ ነው። አምላካችንም እንደዚህ ነው። አባታችን በማለዳ ላይ ሲያየን ደስ እንዲለው፣ ደስ ይለዋል። ደግሞ ደስታችን ደግሞ ሙሉ እንዲሆን ደግሞ ይህንን ነግሮናል። ደስታችሁ ፍጹም እንዲሆን አለ፣ ፍጹም እንዲሆን። አያችሁ ደስታ ደግሞ ምን አለው ማለት ፍጹም ነው ማለት ነው። አያችሁ የእግዚአብሔርን ፈቃድ አስቡ። ማለዳችሁ ላይ ደስ እንድትሰኙ፣ እንድታለቅሱ አይፈልግም። ትላንትናችሁን እያሰባችሁ እንድታዝኑ አይፈልግም። ይህ ማለዳችሁ የእናንተ ቀን ነው። በዚህ ቀን ላይ ምን አለ አምላክ? ደስ ይበላችሁ፣ ሳታቋርጡ ጸልዩ። ይህም ፈቃድ አያችሁ፣ ይህ የእግዚአብሔር ፈቃድ ነው በክርስቶስ ኢየሱስ። የማን ነው? ወደ እናንተ ነው፣ ወደ እኛ ነው፣ ወደ አንቺ ነው፣ ወደ አንተ ነው። ምኑ? ፈቃዱ። ዋው! ሃሌሉያ! ስሙ ይባረክ። ደስታችሁ ፍጹም እንዲሆን፣ ደስታችሁ የተባረከ ቀን እንዲሆን የአባታችን በጎ ፈቃድ ነው። ደስ ይበላችሁ። ትላንትናም ነግሬያቸዋለሁ፣ እንደዚህ የሚል ቃል በጌታ ምን ይበላችሁ? ደስ ይበላችሁ። አያችሁ የእግዚአብሔር ሀሳብ ስለሆነ ነው፣ የእግዚአብሔር ፈቃድ ስለሆነ ነው። ፈቃዱ ምንድን ነው ካላችሁ ደስታ ነው። ታውቃላችሁ ሮሜ ምዕራፍ 15 መሰለኝ 17 10 10 17 ላይ እንደዚህ የሚል ቃል አለ።
የእግዚአብሔር መንግስት አለና መብልና መጠጥ አይደለችም አለና በመንፈስ ቅዱስ የሆነ ደስታና ሰላም ነው አለ። ምን ማለት መሰላችሁ? ደስታው ያለው የመንግስቱ ሐሳብ ውስጥ ነው። እግዚአብሔር ጋር ሐዘን የለም። እግዚአብሔር ጋር ጭንቀት የለም። እግዚአብሔር ምንድን ነው የሚሰጠን? ደስታ ነው። ስለዚህ ልክ ማለዳ ስትነሱ የሚሰጣችሁ ምንድን ነው? ደስታ ነው። ልክ ደስ ስትሰኙ ደግሞ የእሱ ፈቃድ ስለሆነ ምን ይላል? ደስ ይለዋል። አያችሁ፣ ለካ የእናንተ ደስታ ነው ደስ የምትሰዩት። እንደዚህ አለ ዘፍጥረት መጽሐፍ ላይ ስለ ቃየል ሲናገር፣ ቃየል አለው ኃጢአት በደጅ ታደባለች አለው። አየህ፣ መልካም ብታደርግ ደስ ትሰኛለህ አለው፣ ኃጢአት በደጅ ታደባለች አለው። አንተ ግን በእሷ ላይ ምን በልባት ንገስባት። ዛሬ እነግራቸዋለሁ፣ የአባታችን በጎ ፈቃድ ምንድን ነው ካለን እንድንደሰት ነው። ደስታ ሆኖ ማለዳችንን በደስታ ሪጆይስ አድርገን በጣም ተደስተን በማን? በጌታ በማን? በአምላካችን እግዚአብሔርን ባሰብነው ቁጥር ደስታችን የሚጨምር ማለዳችን ነው። አይኖቻችን ስንከፍት ኦ እግዚአብሔር ሆይ ዛሬ ይህችን ቀን ሰርተህልኛልና ደስ ብሎኛል ስትሉት የደስታችሁ መገለጥ ይሆናል። አያችሁ፣ ንገስባት አለው። ምን ማለቱ መሰላችሁ? እናንተ በዚህ ቀን ላይ ንገሱባት። በምን? በደስታ። የማን ፈቃድ ነው? የአባታችሁ ፈቃድ ነው። ዛሬ በኢየሱስም ባረኳችሁ፣ በዚህ በረከት ባረኳችሁ። ደስታችሁ ፍጹም ሆነ፣ ደስታችሁ ያማረ ሆነ፣ ደስታችሁ የክብር ሆነ፣ ደስታችሁ የመነሳት ሆነ፣ ደስታችሁ በጌታ በኢየሱስም ቀናችሁን ገዛ። ይህ የእግዚአብሔር ፈቃድ ነው። ይህ የእግዚአብሔር የአምላካችን ፈቃድ ነው። በማለዳችሁ እንድትደሰቱ የአምላካችን ፈቃድ ነው። የአባታችን ፈቃድ ነው። ኦ የአምላካችሁ ፈቃድ ነው። ኦ ልጅ በአባቱ ፊት ደስ እንደሚሰኝ፣ አባት በልጁ ደስ እንደሚሰኝ እንዲሁ በፊቱ ስትደሰቱ የአምላካችሁ ደስታ ኃይላችሁ ሆነ። ኃይል በኢየሱስም ተለቀቀላችሁ። ፈቃዱን በምታደርጉበት ነገር ሁሉ ላይ ደስታ ሆነ፣ ደስታ ሆነ። ዛሬ በጌታ በኢየሱስም ሁል ጊዜ አለ ደስ ይበላችሁ፣ አለ ሁል ጊዜ ደስ ይበላችሁ። ሳታቋርጡ ጸልዩ። ይህም የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው። በክርስቶስ ኢየሱስ ወደ አንቺ ነው። በክርስቶስ ኢየሱስ ወደ አንተ ነው። ምኑ? ደስታው ፍጹም እንዲሆን፣ ደስታችሁ ፍጹም እንዲሆን፣ ማለዳችሁን በክብር እንድትጀምሩ ዛሬ ባረኳችሁ። ዛሬ በረከት አገኛችሁ። ይህ ደስታ አገኛችሁ። ይህ ደስታ አገኛችሁ። በመንፈስ ቅዱስ የሆነው ደስታ አገኛችሁ። የእግዚአብሔር ፈቃድ በሚለቀቅበት የክብር ኃይል ዛሬ ቀናችሁ በደስታ ሆነ። ፈቃዱ ነውና በኢየሱስ ክርስቶስም ተባረካችሁ። በደስታ ተባረካችሁ። በደስታ ተባረካችሁ። የደስታችሁ ምንጭ የሆነው አምላካችሁ በእናንተ ተገለጠ። በእናንተ ተገለጠ። ፊታችሁ አበራ። ፊታችሁ አበራ። መልካም ብታደርግ ኦ ደስ ትሰኛለህ አለ። ኦ በኢየሱስም ዛሬ በደስታችሁ ፊታችሁ አብርቷልና በጌታ በኢየሱስም በመዝሙር ወጣችሁ። ደስ ያለው ሰው ምን ይበል? ይዘምር አለ። ደስ የተሰኘ ሰው ምን ይበል? ይዘምር። አያችሁ፣ መዘመራችሁ የእግዚአብሔር ፈቃድ ነው። ማመስገናችሁ የእግዚአብሔር ፈቃድ ነው። ማክበራችሁ የእግዚአብሔር ፈቃድ ነው። ዛሬ በዚህ በረከት ባረኳችሁ። በኢየሱስም ሁል ጊዜ ደስ አላችሁ። ሳታቋርጡ ደስታችሁ የማያቋርጥ ሆነ። ደስታችሁ በፈቃድ ውስጥ የተገለጠ ሆነ። ደስታችሁ በፈቃድ ውስጥ ሆነ። የእግዚአብሔር ፈቃድ ደግሞ መልካም ነው። የእግዚአብሔር ፈቃድ በጎ ነው። የእግዚአብሔር ፈቃድ ደስ የሚያሰኝ ነው። ዛሬ በኢየሱስም በዚህ በረከት ባረኳችሁ። ታውቃላችሁ የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ ኦ በልባችሁ መታደስ ተለውጡ። በኢየሱስ መለወጥ ሆነ፣ መደሰት ሆነ። በፈቃድ ውስጥ ያለው ደስታ አገኛችሁ፣ ደስ የሚያሰኝ ነውና በኢየሱስ ስም ዛሬ ፈቃዱ አገኛችሁ። እኔ በዚህ በረከት ባረኳችሁ። የእግዚአብሔር ፈቃድ አገኛችሁ፣ የእግዚአብሔር ፈቃድ አገኛችሁ። ፈቃዱም እናንተ ደስ እንድትሰኙ ነውና ዛሬ በኢየሱስ ስም ባረኳችሁ። ኦ ፈቃዱ ምንድን ነው? ደስ እንድትሰኙ ነው። ፈቃዱ ምንድን ነው? ደስ እንድትሰኙ ነው። የእግዚአብሔር ፈቃድ ምን እንድትሉ ነው? ደስ እንድትሰኙ ነው። ተፈጸመ፣ ተፈጸመ። ፈቃዱ ምንድን ነው? ደስ እንድትሰኙ ነው። ኦ በኢየሱስ ስም ፈቃዱ ምንድን ነው? ደስ እንድትሰኙ ነውና በዚህ በረከት ባረኳችሁ። በጌታ በኢየሱስ ስም ቀናችሁ በደስታ ሆነ። ይህ የአምላካችን በጎ ፈቃድ ነውና ተፈጸመ፣ ተፈጸመ። ይህ ቃል በእናንተ ተፈጸመ። በጌታ በኢየሱስም ባረኳችሁ። ዩ አር ብለስድ። እናንተ የተባረካችሁ ናችሁ በኢየሱስም። አሜን። ደስ ይበላችሁ። ይህ የእናንተ ቀን ነው። ይህ ያንቺ ቀን ነው። ይህ ያንተ ቀን ነው በኢየሱስም።
አሜን። ተባረኩ። መልካም ቀን።